ብዙ ጥያቄ አለኝ በአሁን ጾም ጸሎት ላይ ለምን መሰለ ወነተኛ የሆነ ጸሎት ቅንነት በመላው መንገድ ዘር የሚፈስምባ ውስጥ የሚበቅል ነው እንደዚህ ሲኦልን አይተን መጣን መንግስተ ሰማያትን አይተን መጣን ብለው ሲናገሩ የነበሩ ሰዎችን ኮንናቸው ነበር ጥያቄ ስለሚፈጥርብኝ ማለት እንዴ ሊሆን ይችላል በሚል ዛሬም ደግሞ አለው ስለነሱ ሰዎች እኔ ቅርታ መጠየቅ ፈልጋለሁ የነበረኝ አመለካከቴ የተሳሳተ ስለነበረ ማለት ነው ካየኋቸው መካከል ሁለቱን አነጋግሬያለሁ ሄደህ አናገርካቸው ይመስላል እዚህ ከዳንኩ በኋላ አነጋግራቸዋለሁ ሰለማቃቸው አንደኛው ስትቃጅ ያድረህ ነው አለኝ ልክችን ቃል ነው የተናገረኝ ስትቃጅ ያድረህ ነው አለኝ ኡነትን ግን የሚያቀርበት መንገዱ ከተበላሸ ኮምፕሊትሊ ኡነት ራሱ ይበላሻል አፕሮች ማተር ያደርጋል ገብቷል አንዳንድ ጊዜ እኮ ሰዎች መቼም ለእግዚአብሔር ክብር ብለው አይጣሉም ቴንክ ዩ በምንም ታምር እኔ እግዚአብሔርን አስከብረዋለሁ ብዬ ከሰው ጋር ልጣላ ነገር ግን ያ ሰው በሚያደርጋቸው ነገሮች ላይ ለምሳሌ አንተ የምታስተምረው ትምህርት ትክክል ባይሆን ገብቷል ወንድሜ ኮነ አይደል ትክክል ያ ትምርት ትክክል እንዳይደለ ቁጭ አርገ ነግራለሁ ትክክል የመጀመሪያው መስደር መጃሱ ነው በbiblical pattern የመጀመሪያው ነገር I need to talk to you አይደለም በመካከላችን ይሄ ጉዳይ ሶል ማረክ አልቻለ ሌላ ሰዎች ጨምራለሁ ከዛ ወላ ተዋሃለሁ ለምን ይሄ በትግል የሚፈጠር ነገር አይደለም በመተማመን ስለሆነ ግን አፕሮቼ እንዴት ነው ዋናው ነገር እንዴት ነው አንተን አፕሮች ያረኩ ያለሁት አንዳንድ ሰዎች እኮ ከግል ፐርሰናል ጥቅማቸው አቋያ አንተ ሊገፈትሩ እኮ ይፈልጋሉ በጣም ገብቷል ይሄ ለእግዚአብሔር ክብር የሚያመጣ አይደለም እንዲህ አይነት ሊደርሺፕ ደግሞ ትክክለኛ ሊደርሺፕ አይደለም ይሄ ሰርቨንት ሊደርሺፕ ከሎርድሺፕ ሊደርሺፕ አብሶሉትሊ የተለያየ ጉዳይ ነው አይደለም ሎርድሺፕ መግዛት ነው ፍለጣው ቁረጣው ነው አይደለም ይሄ ሰርቨንት ሊደርሺፕ ግን ሁሉን ይችላል አላለ ሁሉን ይችላል በጣም ጌታ ኢየሱስ ክርስቶስ ዝቅ ብሎ ከፍ እንዳለ በዝቅታ ወይም በመውረድ በመሸነፍ ማሸነፍ እንደሚቻል በማስተማር ሰዎችን ፖዚቲቭሊ ውስጥ ምንም እንትን በማያደርግ ነገር ፖዚቲቭሊ ሰዎችን ብትቀርባቸው እኮ ሰዎችን ማሸነፍ እንችላለን ግን እኛ ምን ሄድባቸው መንገዶች ግን አግሬሲቭ ናቸው ከዚህ የተነሳ እዚም ግትርነት ይመጣል እዚም ግትርነት ይመጣል ሶሉሽን በምን ታመር ሁለት ግትር በሆነ መካከል እንዴት አርጎ መፍቴ መምጣት ይችላል የፉክክር ቤት ሳይዘጋ ያድራል አይነት እንደሚባለው ነገር ሊሆን ይችላል ግን አንድና አንድ ሊታወቅ የሚገባው ነገር ምንድነው እኔ ዛሬ ምዘራው ዘር ለሚቀጥለው ጄነሬሽን የሚበቅል ስለሚሆን ዛሬ በማደርጋቸው በእያንዳንዱ ነገር ላይ መጠንቀቅ እንዳለብኝ መረዳት አለብኝ ዛሬ እኔ ስንት ዘመን ኖራለሁ ከዛ እኔ 68 አመቴ ነው እንግዲህ ሐምሌ 8 ሲመጣውን 68 አመቴን ጨርሳለሁ እሞላለሁ ወደ 68 አመቴ ነው አይደል ስንት አመት ኖራለሁ ከዚህ በኋላ ስለዚህ ዛሬ የምዘራቸው ዘሮች ለሚመጪው ትውልድ ወይ ተወዳሽ ወይም ተወቃሽ ያረጋል መሆን አለበት ሁለተኛ ደግሞ ያንን ትውልድ ለሚቀጥለው ደግሞ የሚያስተላልፍ መልካም ዘርን ይዞ የሚቀጥል አላለም ሰስቴን የሚያደርገው ከኔ የሚቀበለው ነገር መልካም ዘር እየዘራሁለት አባቶቻችን ያስተማሩንን ያንን ፍቅር ድሮ የነበረው ማንነት አሁን እንዲቀጥል ለማድረግ ዘራችን ወሳኝ ነው በነገራችን ላይ በኢትዮጵያ ቤተክርስቲያን እኮ ብዙ ጸሎት አለ የ48 ሰዓት ጸሎት እየተባለኮ ጸሎት አለኮ በጸሎት እኮኛ በጣም ጎበዞች ነን ኢትዮጵያውያኖች የትም ቦታ የሌለ የጸሎት አይነት እኮ አለ እንደውም አሁን እንደው ጾም ጸሎት ራሱ እንደ ፋሽን እየሆነች መጣች እኮ ድሮ 15 ቀን ከተባለ ማታ ተልባ እየተጠጣ ነው
ማታ ማታ ውሃ በብርጭቆ አይተጣ ነው ቀን ሁሉ የሚያልፈው በጾም በጸሎት አሁን እንኳን ሶላ ችግር አለችብኝ ቢሆንም ግን አሁን ምን ለማትፈልግ ይመስል ያሁን አፈረፈርከው አዎ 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 ብዙ ጥያቄ አለኝ በአሁን ጾም ጸሎት ላይ ለምን መሰለ ወነተኛ የሆነ ጸሎት ቅንነት በመላው መንገድ ዘር የሚፈስምባ ውስጥ የሚበቅል ነው ዋው ገብቷል ግን አንተ እያነባህና እያለቀስክ ወንድምህን የምትገድለው ከሆነ ለኔ እሱ ጾም ጸሎት አይደለም ገብቷል ለምን ምርጥ ዘር ይላል ማነው ስሙ ሚኒስትር ኦፍ አግሪካልቸር እንኳን ምርጥ ዘር ይላል ምርጥ ዘርን ዘራለም ዘሩ ላይ ችግር ስላለበት የምንዘራቸው ዘሮች በሙሉ በብዙ ነገር ዲስቶርትድ ሆኑ ስለሆኑ አሁን እየበቀለ ያለው ነገር እንደምታየው ነው እንደኛ ጾም ጸሎት ቢሆን ኖሮ ኢትዮጵያ ውስጥ ስንት ዳይ ስንት ነገሮች ሶር ማድረግ ምንችል ግን ጸሎታችን ሌላ ነው ምንዘራው ዘር ሌላ ነው ያ ስለዚህ እንባ በማፍሰስ አይደለም ዋናው ጉዳይ የምትዘራው ዘር እንዴ ዝም ብሎ ኮዝና ቢፈስ ዝም ብሎ ለትና ቀን ዝና ቢፈስኩ ጎርፍ ነው የሚሆነው ግን ወነተኛ ዘር ግን ካለበት ዘሩ ይበቅላል ገብቷል በጣም ይበቅላል ዘሩ ይበቅላል ሲበቅል ደግሞ አግሬሲቭሊ ይበቅላል በጣም ፍሬያማ ይሆናል በጣም ከዚህ የተነሳ ደግሞ ፍሬያማነት ደግሞ ምልክቱ ምንድነው ትህትና ነው ብዙ ፍሬ ያላቸው ዛፎች ዝቅ ነው የሚሉት አብጡ ገብቷል አሁን ብዙ አሁን በሀገራችን ላይ የሚታየው ነገር ከማየው ነገር ላይ ተነስቼ ነው የምናገረው የሚጠይቀኝ በዚህ ቴሌቪዥን ላይ የሚጠይቀኝ ጥያቄም ያለው ሰው ካለ በጣም በደስታ መልሳለሁ ብዙ ሰዎች በአምሯችን አብጠናል በብዙ ትምርቶች ጭግላታችን በብዙ ነገር ግን ልባችን ላይ ግን ችግር አለ ዋናው ሞተሩ ላይ ማለት ሞተሩ እሱ ነው ልብህ ነው ልብህ ካልተለወጠ ጭንቅላት ቢያብጥ ምን ጥቅማስ good for nothing brother ምንም አይጠቅም አሁን በእኛ ስልጣና ላይ the three h's የሚባሉ አሉ head hand heart ገብቷል heart ጤናማ ሲሆን አይምሮ አስተሳሰብህ ትክክለኛ ይሆናል አስተሳሰብህ ትክክለኛ ከሆነ አክሽን ትክክል ይሆናል the three h's የሚባሉት እነዚህ ሶስቱ ፓራሌል ናቸው ይሄ አምሮ ይሄ ልብህና አክሽን ተመሳሳይ ካልሆነ በስተቀር እንዴ ለዚህ ቆኖ የጸለየው ጸሎት አባታችን ዳዊት እኮ የጸለየው ጸሎት እኮ እንዲህ ብሎ ነው የጸለየው ያፌ ቃልና የልብ ያሳ በፊትህ ያማረ ይሁን እነዚህ ሁለት ነገሮች ቃልህና ገባ ስራ አንደበትህ ወይም ደግሞ የምታደርገው የተናገርከው ነገርና አንተን ተመሳሳይ ካልሆነ ምንም አይጠቅም የሚገርም ምን ባታገለግላት ሞት አትሞት ስለዚህ ብዙ ሰዎች ይናገራሉ ከኔ ጀምሮ ወደ አክሽን ሲመጣ ግን የለንበት ብዙ ሰዎች ለፍቅር ይሰብካሉ ግን ፍቅር የለንም ብዙ ሰዎች ለትህትና ሰባኪዎች ነን ግን ትህትና በውስጣችን የለም እንዲህ አይነቱ አገልግሎት በእግዚአብሔር ቤት ውስጥ ፋንድያ የሆነ አገልግሎት ነው አይጠቅም ዋው እውነት ነው የምነግርህ አይጠቅም ስለዚህ ኢንስፓይሬሽናል የሆነ ከውስጥ የሆነ ተለውጠህበት ተሰርተህበት አንተን የሰራ በአንተ ውስጥ እግዚአብሔር ከብሮ ያየኸው ነገር ሌላ በጣም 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 ኢምፓርቴሽኑ በጣም ከፍተኛ ነው የሚሆነው ብዙ ሰዎች እኮ በጣም አስደናቂ ነው ፓስተር ብዙ ሰዎች እኮ በአሁኑ ጊዜ የሚሉት ምን እንደሆነ ታውቃለህ ዶንት ቴል ሚ ሾው ሚ ነው የሚሉት ሰው ሁሉ እየተራበ ያለው በአሁኑ ጊዜ የሚነግረው ሰው አይደለም የሚያሳየው ነው በህይወቱ ተገልጦ ለብዙዎች ምሳሌ የሆነ ሰው ብዙ ሰዎች ያስከትላል ምንም ማስተዋቂያ ያስፈልገውም ለዛ በጣም ገባ ይሄ ሊዲንግ ባይ ኤግዛምፕል የምንለው ማለት ነው በምሳሌነት ከመራን ሰዎች ይከተሉናል ሊድ ላይክ ጂሰስ ሊቭ ላይክ ጂሰስ ኤግዛክትሊ ፕሪንሲፕል ማለት ኤግዛክትሊ ስለዚህ እኔ በዚህ ዘመን ክርስቲያኑ ሁሉ ሊያስበው የሚገባ ነገር እግዚአብሔርን በመፍራት ማገልገል ውጤታማ ለመሆን ፕሬዝ ጋድ ገብቷል ወንድምህን ያሸው የደቆስከው የጠላው እየረገጥከው የምታደርገው አገልግሎት በእግዚአብሔር አይን ሲታይ ይሄ እውር መስዋዕት ያ በጣም አንካሳ ተመልሰን እንመጣለን በጣም አስደናቂ ጊዜን እያሳለፋችሁ እንደሆነ ብዙ ምክሮችን ብዙ ሐሳቦችን ብዙ ጥበቦችን እየተካፈላችሁ እንደሆነ እናምናለን ይህ የግሎሪ ዞን ሚዲያ በቲቲቪ ወርልድ ዋይድ እየተዘጋጀ የሚቀርብላችሁ ፕሮግራማችን ነው ከተወደደው የእግዚአብሔር ሰው ከፓስተር ግርማ ቤካ ጋራ መልካም ቆይታ መልካም ጊዜ ይሆንላችሁ
سلام اندگنا برکتنا ملکامنت بهیوتا چولا یهون یه یه گلوریزون میدیا بتی تی وی ورلد واید یه تزگاه جمی کرو بلاچو اصدن نا که ملکامنا گمبی اصابو چین یه از ودن نان تگاه تدر راشم یونو پروگراما چین نو بالم زوره اونا چو این پروگراما مت کفلو اگنوچ باتت کالای بزین ساعت لای کتو ددو یک زیاب ارساب پاستر گرما بیکا گارا ملکام کویتان یاد رگن نو انهو ودر سومارا چوالوی پاستر یه بتام عند قدم به اینترویات چن مکاکل به مکاکل سن ناورا یعنی سه و هست سابن نه بدم به عتب کی اندو بدم و دوست جبت تبلون دینا گرینی فلگاله هو اینجا لکو تند هست سابالین ارسوم من دست سمعت نه ناسی اولن ایچه نو یمت آهوت میلو هست ساب السلای بدم بلعن سه فلکوی بس آفوت چنام به بیاگاله هوی ایسو هیفن يميل مصحف انببياك اللهوين يتلي ايو كمو تملسو منغست سماياتنا ايهوت سيولنا ايهوت يميلو سووش مسكرناتو اچن انببي سميچي فيديوهات چون ايچي اك اللهوين بقرب اگزيم اندزيو انيا اگر بتام حايلي دقمو سينسا سينافسم ينبرا بسوشال ميدياون هلو بتام اچنان قوتي نبرا اندنگر نبرا سیول هیچی نکلین نکلین هولو زاوست ایچا چواله هنیه میل اندزیح اینت حسابیالو ملکت با اند وندماچن با کل تلالفونه بر نا لکس سمایان تن مسکرنت تیاجرنت اللو وینس اکسپشنال نوی تلیه نو نا سلسونه گردگمو استی بگلت من من ایه یونت اندزاینت زاوستی آلو سوچ سیولوستی آلو سوچ منام من ایدنتیفای یه درگالوی منگه سمعت سی آلو سوچ آهن لایت که دو ایدنتیفای درگالو یه لیالوی نزین ابرهند تان سالیم فلگالو ملکام به مجموع درجا کزیفت من دتان اگر کوت اندزیه سیول نایتن متان منگه سمعت نایتن متان بلوسی نگر و یه نبرو سوچن کن نچون بره یا که اسلامی فطر بینی مال دیویونی چلال و میل. زاره میده گمالو سلام نسوسوچ نیکرتامه تیک فلگالو. یه نبرنی عمل که کتی یه تساسات سلام نبر مالاتینو. با این لکناتشو یه بمیلو مدام دمیانو یکرتا. نه لکناتشو که ایدلوم لمیلو گدال ایمال سلام استارشیم. گن سیولن آین من سمت آین سیلو یه نبرو سوچ. ینی عمل که کرد، اگریسیفلی تو کوی تکاوم آچون نبره. آهنگن، پرایکتیکالی به نیوت از گن سلایه هود. تلانت نه نه کتلانت وریا، بمیدیا بمن بمنی تو راو نگر، اونات نو شت نو بمیلو گدالای نیی مرسلینیم. دست آب تو زم. من نسو گدالای، نسو به تنگ گروت نگر لای نیی مرس مستارچیم. اینی مرس مستا و براسی گدالای بیچاره. سلزی، یه نسو لکن و ایدلم. It's not my business. تت ایاکی میوند تاکل کنم نسوناچو کارهام نسوناچو نسوناچو هنگود دلیات رو میگه باچو گن ودنی سمت آگن به هنگود دای بتعام چیک بتعام به بزوه هم ماست بنا برکو بتجیزه کابر سنتر استونیا مالاتن بتعام به کفتنی هم ماست بنا برکو بتجیزه توات بتعام به بزوه چوهات سلنا برا نگاروز زاو لو چوهات نو چم چیگ میاسازن سفرانه من اگر اصلا کووید گیتی از کبت هونیتا که اند پروگرام سه تازگی جنویی تیاس کرد. Exactly. کانسلون پروگرام نیه نبرکنی. ارگانیز مادر گوارلا. Okay. یه منگست الافی هچو منام نوچ نیه نبرکنی ماستن اگر من ملوز استاریم مال. یه زاله تا. یه زال من کبر پریزیدنت هچن نبرو کبر تکانتی وان نبره لیلوش لیوچم مینیستروش نبرو. نسون هلو یه ماستن اگر دو هلافی نتیه نیست لی نبره که پروتکل کویا. بذس رام سراغ نیه نبرکنی. Even nda naga hono programu zare stadium di rehearsal madrak, udah setai matu mionu sosh tarik cina bara. Yeah, bermestan gelu, bermen miaga lagu. Dia berukurna miaga lagu men. Orlun orang tercil dalam set malah tu. Ia zalat angkuan men naga tercegarin bara. Dalam set ia mazagat jemral. Amuhan bara. Amunyal. Dengan mana masa kami. Itu sana sosh gini fitel ambival. Kazan dom, henan orang tercil set aling, yenin ano. Okay. Sungguh beskut baka. انتج ارسلیم بیه میکاتل اوجن تواتم حالا فی نسل نبر بین 10 ساعت کلی تو 10 ساعت استادیوم درشالو میگرمن اگر 4 a.m.
ስታዲየም ገብቻለሁ። ምክንያቱም ከኮማንደሩ ጋር ተከታትረን ስለነበረ ማለት ነው 10 ሰዓት ላይ ምክንያቱም ሴኩሪቲ ስላለ እሱን እንትን ለማድረግና የዛለታ እንደምንም መጣው ለሊቱን ዘ ሆል ናይት አሞኛል ቱ ቢ ኦነስት ግን እግዚአብሔር መንግስት ራ እንዳይበላሽ የተሰጠኝን ኃላፊነት እንዳላበላሽ ስለፈለኩኝ መጣው እንደዛም የሳልኩ እንደዛም ሆኜ መጣው ካፖርቴና ወለኩኝ ግዶቹን አወጣው ድስንትን ወደ ይገባው ስፍራ ወሰርኳቸው አስቀምጥኳቸው ወደ ንግግር ቦታ ወሰርኳቸው አመጣዋቸው በትግል ነው ጨረስኩት ዋው በትግል ያን የትሪቡኑን እንትን ደረጃ ለመውጣት ማለት ነው አስተዋሳለሁ ፋይናሊ እነሱ ንግግሮቻቸውን ጨርሰው ወደ ከተሰናበቱ በኋላ ለማንም ሰው ሳልናገር ከነሱ በኋላ ነው ደግሞ መኪናን አስነስቼ ወደ ቤት የገባው የዛለታ ማታ ሆስፒታል ገባው ዋው ያ እሱ ነው ኦኬ ታሪክ እና በዛን ወቅት ነው እንግዲህ ይሄ ነገር የሆነውና በሶስተኛው ቀን ላይ ይመስለኛል በሶስተኛው ቀን ኤግዛክት ሶስተኛው ቀን ላይ ይመስለኛል በጣም ብዙ ያወራጨኛል በሽታው ራሱ ጩኸት ነው ስቃዩ ልነግርህ አልችልም ከዛ በኋላ መርፌ ወጉኝ አንስቴዥያን ወጉኝ ከዛ በኋላ ጧት 3 ሰዓት የተኛው ማታ ወደ 2 ሰዓት ምናምን አከብን የነቀውት ጧት 3 ሰዓት ምሽት 2 ሰዓት አከብን የነቀውት በዛን ጊዜ እንግዲህ በዛው ውስጥ ነው እንግዲህ ራእይን ያየሁት ኦኬ ሲኦልን መንግስተ ሰማያት ነው ነው ሲኦልን ነው መጀመሪያ ያየሁት ኦፍ ኮርስ ባለፈው እንደተናገርኩት እማቃቸውን ሰዎች አይቻለሁ ሲኦል ውስጥ አገልጋይ ሆኖ ስቲል ያገለገሉ ያሉ አገልጋዮችን አይቻለሁ ማለት እዚህም ሆነው ያገለገሉ ግን ሲኦል ያሉ ሲኦል ውስጥ ያሉ በምንድን ነው የሚገናኙ ሰው መንፈስ ነው የሚል ትምርት ታምናለህ እንዴ ነገር ነው በሲኦል ውስጥ አያያቸው ለምሳሌ አሁን አንተ እዚህ ያገለገልክ ነው አይደለም ሲኦል ውስጥ እንዳየሁት እንደማለት ነው ምሳሌ ነው በኋላ ችግር ነው አበስ ገበርኩ ለልነዋ ማለቴ ምኑን መሰለ አሁን ያነሳሁት ሰውየው እድል ባለው ሰዓት እዚም ሆኖ ኦኬ እዛው እሺ ጨርስልኝና ከዛ በኋላ ግን ጥያቄን እንደው አነሳለሁኝ ትንሽ ምክንያቱም ሰው መንፈስ ነው የሚል ትምርት ስትቃወም አቃለሁ አሁንም ቢሆን አላምንም በሱ ትምርት ግን አሁን ይው እዚ ጋም ሰውየው ሆኖ እዛ ካለ ሰውየው መንፈስ ነው ማለት ነው መንፈሱ ነው እዛ እየተነደደ ያለው ወይንስ ምኑ ነው እየተንጨረጨረ ያለው ሲሆን እኮ ያየው ያለው እኮ በህልም በራእይ ነው እሺ ራእይ ነው እሺ በኋላ እሱን ተነግረኛል ከተልሊ ሶሪ ፎር ኢንተራፕት ጥሩ እኮ ነው ለክላሪቲ ተቀማል እኮ እንደዚህ ነገሮች ለክላሪቲ ተቀማቸው ኮንፊውዥን ሊፈጥር ይችላል አዎ to some extent አዎ ግን it should be clear እሺ እና ምንድነው በዛን ወቅት በጣም ብዙ ጫጫታ ያለበት ሁካታ ያለበት አላለም day and night ሰዎች የሚጮሁበት ቦታ እኔ መጽሐፍ ቅዱስ ውስጥ ማቀው ሲኦል እንዲህ የተጋነነ ሲኦል መሆኑን የተረዳሁት አሁን ነው ስለ ሲኦል ያለኝ ግንዛቤ ሰፋ አሁን ነው ሲኦል ማለት ለካ ይሄ ነው ስለዚህ ቤተሰቦቼን ከዚህ ማውጣት አለብኝ ያልዳኑ ሰዎች መውጣት አለባቸው የበለጠ ወንጌል ስራ መስራት አለብኝ የሚለውን ትምህርት ያገኘሁት ከዛ በኋላ ነው የሚገርም ነገር አዎ ስለ ሲኦል እንዴ በቃ ሰዎች ካልዳኑ በጌታ ካልዳኑ ሲኦል ነው የሚገቡት ከሚለው ውጪ ወይም ደግሞ ትሉ ማንቀላፋበት ምናምን አለቀዳት ስት ግን አሁን ግን የሲኦል ምንነትን እንደሚገባው አይቻለሁ ሰው ሁሉ በዛ ውስጥ የሚያገኘው ስቃዩ ቀላል ያልሆነ ስቃይ እንደሆነ ከባድ ስቃይ እንደሆነ ያየሁበት ጊዜ ነው በዛን ጊዜ ደግሞ ማቃቸው አገልጋዮችን እዛ ማየቴ የበለጠ አስደንግጦኛል እንዴት ሊሆን ይችላል ገብቷል እነዛ ያየኋቸው ሰዎች ምን ሆነው እንደሆነ አላቀም ምን አይነት ኤክስፒሪየንስስ ገብተው እንደሆነ አላውቅም ባይ ዘ ፎር ዮር ኢንፎርሜሽን ካየኋቸው መካከል ሁለቱን አነጋግሬያለሁ ሄዳ አናገርካቸው ኢምፓክት እዚ ከዳንኩ በኋላ አነጋግራቸዋለሁ ስለማቃቸው አንደኛው ስትቃዥ ያድረህ ነው አለኝ ልክችን ቃል ነው የተናገረኝ ስትቃዥ ያድረህ ነው አለኝ ደፋል ወነት መናገር ስላለብኝ ፍቃጅን አደረኩ አንደኛው ግን በብዙ ትህትና ነው የሰማኝ እግዚአብሔር ይባርከው አንደኛው ውጪ ነኝ ይለኛል ዛሬ ገባው ይላል ወጣው ይላል ምን ይላል አላገኘሁትም ኦኬ እነዚህን ደሞ እንደማገኛቸው በጣም እርግጠኛ ነኝ ባለፈው ሁለት ኢንተርቪው ላይ የተናገርኩት ነው የነገርኩ ያለሁት ኦኬ እኔ አላየሁትም እሱን ኢንተርቪው አዎ
ስለዚህ እነዚህ ሰዎች በማግኔቴ በማነጋገሬ እኔ ድርሻዬን ተወጥቻለሁ። ኦኬ ከዚህ በኋላ አፕቱዘም እግዚአብሔር እኮ ስለ አንድ ሰው ሲያሳይ በህልም እኮ ሲያሳይ እኮ ሲወል ገብቶ አይደለም እኮ የሚያሳይ በህልም እኮ አይደለም እንዴ? እዚህም ይያለ ያሳይሃል ለምን እንድትጸልይለት ነው። በሱ ሰው ዙሪያ ምን ችግር አለ? ደውለህለት በግልጽ መታቀው ሰው ቆን ደውለህለት ዛሬ እኮ በህልሜ ካንተ ጋር እንዲ እንዲያደርኩ ብለህ እኮ ምትናገራቸው ምታስተምራቸው ምትገጻቸው ሰዎች እኮ አሉ እኮ። እኔ ብዙ ሰዎች በዚህ ጉዳይ ገጥመውኛል። ለኔም ለራሴ እንደሱ ገጥመውኛል። አንዱ ዛሬ እግዚአብሔር በህልሜ በስመ አብ ልዩ የሆነ ቅባት ስትቀባየው ብሎኝ ከሰዓት በኋላ ደግሞ አንደኛው ደግሞ የሚገርም ችግሩስ ገብታየው ይሉኛል። ባንድ ቀን ሁለት አይነት ድምጽ ሰማለሁ ሰዎች ሲናገሩ ማለት ነው። you know ሰዎች የራሳቸው ልምድ አላቸው ገብቷል የራሳቸው ኤክስፒሪየንስ አላቸው። እሱ እንትና አደርገኝም ግን ምንድነው በዚህ ወቅት በዛ በሲኦል ውስጥ ያየሁት ነገር እጅግ በጣም አስፈሪና ዘግናኝ ነው። ሲኦል ለማንም ሰው የማይገባው ስፍራ እንደሆነ ሲዘጋጅም ለነገሩ ለሰው አልተዘጋጀም እኮ ሲኦል። አዎ ለማንም ሰው እዛ እንዲገባ እንዴ? ብዙ ሰዎች እኮ አጠገባችን ያሉ ወንድሞቻችን ቶቻችን እኮ ሄደዋል እኮ ጌታን ሳይቀበሉ እኮ። ለማንም የተገባ አይደለም። የማይገባቸው ሰዎች ሁሉ እኮ ሄደዋል እኮ ጌታን ያልተቀበለ እኮ በቃ አለ በቃ ምንም እኮ ሌላ አማራጭ ነው ወደ ሲኦል። አዎ በቅርብ ግን አሁን አንድ ነገር ላይ አሁን ስትናገር እንደው በዚሁ መልእክትም የሚሆናቸው ብዙ ሰዎች ይኖራሉ ብያምናለሁ። ቀደም በነገርኩ አይዩት ባልኩ ኢንተርቪው ላይ ሲኦል የሚባል ነገር የለም ሰዎች የሃይማኖት መልክ ለመስራትና ለማስፈራራት ራሳቸውንም ደግሞ ከፍ ለማድረግ የሚጠቀሙበት አስተምህሮአቸው እንጂ ሲኦል የለም ብለው የሚሉ ሁሉ አስተምህሮቶች እንቅስቃሴ ከጥንትም ዘመን ነበሩ አክቹሊ አሁንም እንደነዛው አይነት ነገሮች ስላሉ በዚሁ አጋጣሚ ያያቸው ፒክቸሮች ከቢብሊካል ወይም መጽሐፍ ቅዱሳዊ ከሆነውና ጽሑፍ ላይ ካሉት የበለጠ ማየቱ ምን ፈጠረብህ? እሱን እኮ ነው ያለሁት። ማሁን የፈጠረብኝን እኮ ኢምፕሬሽኑን የነገርኩ በውስጤ ያስቀመጠውን ነገር እየተናገርኩ ነው ያለሁት። ሰዎች ሲኦል አለ የለም ሰዋት ለኔ ምንም አይደለም እንኳን ሲኦልና እግዚአብሔርም የለም ተብሎ እኮ ይወደሳል እኮ ባንዳንድ ነገሮች አለ እግዚአብሔር የለም ኮምፕሊትሊ እግዚአብሔር የሚባል ነገር የለም የሚሉም እኮ አማኞች እኮ አሉ። አማኞች ስል እንዲህ አይነት እምነት ያላቸውም አሉ። ስኖት ማይ ቢዝነስ እግዚአብሔር አለ የኔ መልስ ሲኦልም አለ። አሁን ሲኦልን በተመለከተ ግን ያየሁት ሁኔታ ግን ለማንም ሰው የማይገባ ነው። ሰው ሁሉ በክርስቶስ ኢየሱስ ድኖ ወደ እግዚአብሔር መንግስት ካልገባ በስተቀር ያየሁት ስፍራ እውነት ዓለምንም ማጋነን ይሄ ዝም ብሎ የሃይማኖት ቅስቀሳ ሳይሆን ወይም ሰዎች ወደ ክርስቶስን የመጋበዝ ሁኔታ ሳይሆን ያየሁት ነገር እጅግ በጣም ዘግናኝ እንደሆነ ግን አሁንም ደግሜ መናገር ፈልጋለሁ። ለማንም ሰው አልመኘውም ያየሁትን እይታ ማለት ነው። በዛ የነበረ ቃጠሎ ያለ ስቃይ ያለ ሁካታ ያለ ረብሻ እጅግ በጣም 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 አስፈሪ የሆነ ነው። የሚገርመው ነገር በዚሁ መንፈስ ውስጥ ያለሁኝ ነው ወደ እግዚአብሔር መንግስት ወደ መንግስተ ሰማያት ደግሞ የወሰደኝ። መንግስተ ሰማያት ውስጥ ማንንም አላየሁም ነው ያየሁት አምልኮ ነው። የሚገርም ነገር አምልኮ ስለምወድም ይሆናል እግዚአብሔር ይሄን ስፔሲፊካሊ ለኔ ያሳየኝ። አምልኮ ብቻ አቤት ያለ ስነ ስርዓት አቤት ያለ ዲሲፕሊን ዋው አቤት ያለ እግዚአብሔርን የመፍራት ስፒሪት አስደናቂ ነው። በጣም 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 የእግዚአብሔር የፈሪሃ እግዚአብሔር የሞላበት መንፈስ ነው ያየሁት። ዋው አምልኮ ልዩ የሆነም አምልኮ ነው። በቃ ዋው ቅዱስ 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 የሚሉ የሚገርም ነው። ራእይ ላይ የምናቃቸው ሽማግሌዎቹ የሚላቸው ሌሎችም የሚገርም ነገር ነው። በቃ ዋው በትክክል እንዲህ አይነት አምልኮ አለው ይብየ ነው እዛ ሆኜ ጥያቄ ጠየቁት። ዋው በመድር ላይ ያለው አሁን ያለው አምልኮ በዚህ አይነት መንፈስ የተቃኘ ነው ወይ? ስናመልክ በእውነት እግዚአብሔርን እየፈራን ነው ወይ? እዛየውት አምልኮ ልዩ አምልኮ ነው። አቤት አቤት ወገኖቼ ልነግራችሁ በማልችለው አይነት ሁኔታ የተባረከ የአምልኮ ስፒሪት እዛየው። ዋው እዛው ሆኜ ጥያቄ ጠየቁኝ። ይሄ አምልኮ በመድር ላይ አለ ወይ? የለም እኮ ሰው ተጣልቶ እኮ ነው የሚያመልከው። ሰው ዘሙቶ ያመልካል። ሰው ዋሽቶ ያመልካል። ሰው ሰርቆ ያመልካል። ይሄና ያን አድርጎ ያመልካል። ያለው አምልኮአችን በጭራሽ በእግዚአብሔር ፊት ተቀባይነት የሌለው አምልኮ መሆኑን
እንደሱ አይነት ስፒሪት ውስጥ ነው ገብቼ ወጣሁት። በዛ መንፈስ ውስጥ ያለው ለካ ያለቀስኩ ነበር። ልክ ስነቃ ነርሷ ፓስተር ምን ሆንክ አሁን እኮ በቃ ድንሃል አለች። አሁን እኮ አምልጣሃል አለች። ለካ ነው ያለቀስኩ ያለሁት እሞታለሁ እየፈርቼ መስሏታል። አዎ በኋላ ብንን ብዬ ቀና ብዬ ሰዓት ፓስተር ምን ሆናል አምልጣሃል እኮ ለምን እንደም ታለቅሰው ምናምን አለች። የኔ መቤት በኋላ ድምጼ የተከፈተ ሲመጣ ነግርሻለሁ ብዬ ጥቂት ነገር ብቻ ቀስ ያልኩኝ ነገርኳት። ያልኳትን ነገር ገብቷታል። ነገርኳት አዘኝ ደብዘዴ ነገርኳት ያንን ሚስጥር ለሷም ነግሬያታለሁ። የሚገርመው ሶስት ገጽ ደብዳቤ የታንክ ዩ ሌተር ጽፌ ነው ለነርሶቹ ለሐኪሞቹ ሶጣ እሱ ወደ መጨረሻ ላይ እናገራለሁኝና ታንክ ዩ አልኳቸው። ለምን በጣም ነው እኔን ትሪት ያደረጉኝ። ልዩ የሆነ እንክብካቤ አድርገውልኛል። በዛ ሁሉ ስቃይ ውስጥ ነገርኩ ሽንቴን ምሸናው አልጋ ላይ ነው ምን አልጋ ላይ ነው ኤቭሪቲንግ አልጋ ላይ ነው። ይሄን ለእግዚአብሔር ክብር መናገር ግዴታ ነው አይደል? እግዚአብሔር ከዚህ ነገር ውስጥ ነው ያወጣኝ። በጣም ተአምራት እኮ ነው የሆነው በኔ ህይወት ውስጥና ይሄን ነገር አለመናገር ማለት የእግዚአብሔርን ክብር እንትን ዲስግሬስ ማድረግ ነው። በጣም አዎ ትክክለኛ የሆነው ነገር መናገር ስላለብኝ ማለት ነው። በዚህ ጉዳይ ላይ የሚያሳፍረኝ ነገር የለም። ይሄ እግዚአብሔር ተአምራት ስለሆነ ስለዚህ ሰው ሲያመልክና ሰው ጌታን ሳይቀበል የሚወደ ሲኦል የሚገባው ነገር በዚህ ምድር ላይ ያለን ሰዎች በግልጽነት ድንረዳው ያስፈልጋል። ጌታ ኢየሱስ ክርስቶስን አዳይ ነው የሚለው ቋንቋ ሰዎች እንደቀልድ ሊያዩት የሚገባ ቋንቋ አይደለም። የሚገርም ነገር ልዩ የሆነ ጉዳይ ነው። ጌታን በማግኔታችን ከመዳናችን ከወራሽነታችንን ባለፈ የምንገባበት መንግስት እንዴት አይነት መንግስት እንደሆነ እያሰብን በዚህ ምድር ላይ ጌታን ማምለክ አለብን። በንጽህና በፍቅር በትግስት በትህትና አላደለም በመዋደድ በመያዝ በዚህ አይነት መልክ አምልኮአችን ከተቃኘ በስተቀር አምልኮ የሚለው ቃል ለኔ ግራ ጋብቶኛል። ካየሁት ጋራማ ሲነጻጸርማ ሰማይና ምድር ልዩነት ነው ያለው። አንድ ሲኦል በራሱ ማንንም ለማንም ሰው የሚመጥን አይደለም። ለማንም ሰው እንኳን ለወዳጅ ለጠላትም የምትመኘው ስፍራ አይደለም ይባላል አንዳንድ ጊዜ። አይደለም በጭራሽ አይደለምና ከዚህ ለማምለጥ ሰው ሁሉ ራሱን ማዘጋጀት አለበት። ከዚህ ሲኦል ከዚህ ስቃይ ከዚህ ሁካታ ረብሻ ነውጥ ካለበት ስፍራ ለመውጣት ያለው አንድና አንድ አማራጭ ክርስቶስ ኢየሱስን እንደ ግል አዳኝ አድርጎ መቀበልና ወደዚህ ህይወት ከሞት ወደ ህይወት መሸጋገር ነው። ከተሸጋገርን በኋላ ደግሞ ያለው ህይወታችን ደግሞ በጽድቅና በቅድስና እግዚአብሔርን በመፍራት አገልግሎታችን ጌታን በመፍራት አምልኮአችን ጌታን በመፍራት ስንሰጥ እንኳን ለማን እንደምንሰጥ አውቀን በመስጠት አላ አይደለም። በአሁኑ ጊዜ ይሄ እንደሚባለው አገልጋዮች በዝባዦች ሆነዋል ይባላል። ህዝቡን ይበዘብዙታል ባንድም በሌላ መልኩ ይበዘብዙታል። እንደዛ የሚባሉ ብዙ አመታዎች ይሰማሉ። ሰው ሲሰጥ ለቤተክርስቲያን አይደለም የሚሰጠው። ይሄን መታወቅ አለበት። ሰው ሲሰጥ የሚሰጠው ለእግዚአብሔር ነው። wrong way ist ወይም explore ተደርጎ ይሆን it doesn't matter that's not your business የማንንም business አይደለም። እኔ ስሰጥ ለእግዚአብሔር ነው የምሰጠው እንጂ ለቤተክርስቲያን አይደለም የምሰጠው። good ቤተክርስቲያን ማለት እኮ ህንጻው አይደለም። እኔ እናንተ ነን። እኔ ገንዘብ አምጥቼ እኮ የምሰጠው ለፓስተር ካሳሁን አይደለም አለ የምሰጠው ለእግዚአብሔር ነው። በቃ አለቀ። ስለዚህ ሁሉን የምናደርጋቸውን ነገሮችን ሁሉ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሐሳብ ካደረግን ሌላ ደካማ ጎኖች ኖር ይችላል። ደካማ ጎኖችን ደግሞ አፕሮች የምናደርግበት መንገዳችን ቅንነት የሞላበት ፍቅር የሞላበት ለማስተካከል በጣም ኮንስትራክቲቭ የሆነ መልኩ ዲስትራክቲቭ የሆነ መንገድ ነው ብዙ ጊዜ ምን ሄደው ሰዎችን ለማዳን ለማቅናት ብለን ዲስትራክቲቭ የሆነ መንገድ እንሄዳለን። ከህጉ ከኛ ኮንስቲቱሽን ከመጽሐፍ ቅዱስ ውጪ በሆነ መንገድ ሰዎችን ትሪት እናደርጋጅ ዳትስ ስትሮንግ በሷላ ማለት ነው። ጉድ የኔ የመጨረሻው ክላይማክስ አንድ የወደቀን ሰው ማዳን ነው። ጉድ በፈለገ መልኩ አንድ ሰው የፈለገበት ቦታ ይሁን ያንን ሰው አንስቼ ሰው የማድረግ ስራ ነው የኔ ስራ እንጂ እሱን ዲስግሬስ አድርጌ እሱን እንደዛ አድርጌ በዛ መልክ እንደገና ደግሞ ዘራፍ መድረክ ላይ this is good for nothing as I told you previously brother. በጣም ነው የሚገርመው ፓስተር። በጣም የገረመኝ ነገር አሁን የቤተክርስቲያን ተልእኮ ያገልጋዮች ተልእኮ የያንዳንዱ የእግዚአብሔር ቃል የመጨረሻ ግቡ ሰዎችን አድኖ ከእግዚአብሔር ጋራ ወደ ነበራቸው ጥብቅ ኦሪጅናልና የመጀመሪያው የግንኙነት ዞን ውስጥ መክተት ነው። ከዚህ ሲኦል ካየው ሲኦል ማስመለጥ አው ማስመለጥ ነው። አሁን በነገርከኝ ደግሞ ትልቁ ነገር ትልቁ አሁን ሲኦል እግዚአብሔርን በማጣት የምናገኘው ኮንሲኩዌንስ ነው። ልክ ነው።
አሁን ውጤት ነው እኮ ውጤት ነው መንግስተ ሰማያት ጌታን በማግኘታችን የምናገኘው ሽልማት ነው እንጂ ዋናው ነገራችን አይደለም ዋናው ጌታ ስለሆነ ሲኦልም ልክ እንደዚሁ ጌታን በማጣታችን የምናገኘው ሌላኛው ኔጌቲቭ ኮንሲኩዌንስ ወይም ውጤት ነው መዳረሻው ትልቁ እጦት መንግስተ ሰማያትን ማጣት ሳይሆን ትልቁ እጦት እግዚአብሔርን ማጣት ነው እውነቱ ምክንያቱም ከእግዚአብሔር ውስጥ ነው እነዛ ሁሉ ነገሮች የሚወለዱት ከጌታ ውስጥ ስለሆነ ወይል እንደሱ እንዳለ ሆኖ ሰዎችን ግን ከሲኦል ውስጥ ያወጡ ያሉት አገልጋዮች ሲኦል ውስጥ አየዋቸው የሚለው ነገር አስደንጋጭ ነው በጣም አስደንጋጭ ነው ለብዙ ሰዎች ይሄ የእምነታቸውን መፍረክረክ የመሰረታቸውን መናጋት አይሰራም ወይ ምንድነው ታዳ ያላቸው ታዳ ቁመናቸውን እርግጠኛ የሚያደርግ ይሄ መንፈሳዊ ቁመናቸውን እርግጠኛ የሚያደርገው ነገር ምንድነው ሰንበዲ አሁን መጥቶ እንደዚህ አይነ ውሃህን አይቶት ስትጣላ ባለፈው ራይ አይቼ ነበርና ሲኦል መጀመሪያው ላይ እየጮህ ካየው ቢል ለምን አንድ እናገረው እና አንድ ልጅ መጥቶ አናገረው አንደኛውን አገልጋይ እና አናገረውና አልተግባቡ ሳይግባቡ ሲቀር እንዳውም በቀደም ለታ እኔ ሲኦል ውስጥ ነኝ አይቻለሁ እንተናል እና ብትጠነቀቅ ከኔ ጋር ባትነካከ ይሻላል እንዳውም ባለፈው ሲኦል ውስጥ ነኝ አይቻለሁ እና ብዙ ካየዋቸው ስም ዝርዝር መካከል አንተ ማለህበት አለው እና እንደዛ አይነት ነገር የክርስትናውን መርህ መጽሐፍ ቅዱሳዊውን መርህ ወደ ግለሰባዊ የራኢ ምልከታ አያንሸዋርረውም ወይ ነው ፊር ነው አይደለም ምንድነው መሰለ እግዚአብሔር ለረዳው እግዚአብሔር አንድ ሰው በትክክል ከተናገረው ካለበት ፖዚሽን ራሱን መቀየር አለበት እግዚአብሔር አንድን ሰው አንተ ለምሳሌ እንደ እግዚአብሔር ሰው ሲኦልን ስታይና እዛ ሰዎችን ካየ መታቃቸውን ሰዎች ካየ there should be something wrong ገብቷል በዛ ሰው ህይወት ውስጥ ችግር አለ ማለት ነው